በጣም የሚያስጠላኝ ንግግር ምንድነው በብዛት እንሰማው ከሃይማኖተኞች እኛ አብረን በመኖርና በመቻቻል አገሪቱን ለመቀየር this is the most big false true false እስልምና ምንድነው የሚለው ዘረኝነት ጥንብናትና ተዋት የነብዩ መሐመድ ቃል ስለዚህ ዘረኝነት ጋር የሚቆም ሙስሊም አይኖርም ኢትዮጵያ ውስጥ ክርስቲያን የሚያውን ወንድሙን ማይወድ ፈጣሪ ይወዳል ቢል ውሸታም እንደሆነ ይገልጻል መጽሐፍ ቅዱስ ፈጣሪ የለም ብሎ ለማሰብ አይቻልም የመጀመሪያው ፕሩፍ ፈጣሪ የሚለው ቃል ነው ከታ መጣው ምክንያቱም ምንም ነገር የሌለ ነገር አታገኝም እስኪ የሌለ ነገር ንገረኝ እስኪ ወቸው ጉድ ድምጡ ጎረነን እንጂ ልክ እንደ ትላንቱ ይሏል አይገርም ባንታ አቆጣጣር እንጂ በርሳቸው አቆጣጣር አልተለወጥክም ሰው በሁለት መልኩ ይጀናል አንደኛ እርስ በርስ በመጠፋፋት እድለኛ የሆኑ የሚተርፉ ሰዎች የሆነ ሲቪላይዜሽን ይሰራሉ አውሮፓ እንደዛ ነው የሆነችው ማስተዋል ሳይችሉ ቀሩና ረጅም ጊዜ ሲጠፋፉ ቆዩ በኋላ ሲቪላይዜሽን ጀመሩ ተማሪዎቻችን በምን ደረጃ የነባብ ፍጥነታቸውን ያሻሽሉ በደቂቃ ስንት ቃላት ማንበብ አለባቸው አንወያይ የትምህርት መርጃ ማዕከል በምን መልኩ መደራጀት አለበት ተማሪዎች በፈጠራ ስራ እንዲበረታቱ እንዴት እናገዛቸው ይሄ የለም ስለዚህ እንደ ኢትዮጵያዊ ምንድነው የምታስበው ካልክ አንደኛ ማስበው ለምሳሌ ሃይማኖቶቹን በተመለከተ ሁሉ አንድ ቦታ ተገናኝተው በኮሌጅ ደረጃ የሚሰጥ ትምህርት ቢገኝና እርስ በርስ ደግሞ እንዲፋጩ ፊት ለፊት የሚያረ ካልቸር ቢኖር አት ሊስት ትግባባል ለኔ ሶስቱም እምነቶች ማለት ርቀት የላቸው እዛው ሲስተር ለሲስተር የኢትዮጵያ ችግር የመጀመሪያው ቁጥር አንድ ችግር የኑሮ ውድነት አንበሳ ካንበሳ ጋር የተጣላበት የሲቪል ዋር ታሪክ የለም በከበጋ ድመት ከድመት ጋር ይጣላል የሰው ልጅ ግን ከሰው ልጅ ጋር በመጣላት ብቻኛ ፍጡር አንድ ነገር ለመለወጥ ባትችል እንኳን ስለዚያ ነገር ያለህን አመለካከት መለወጥ ትችላለህ የተለወጠ ነገር ባይኖርህ የለውጥ ሐሳብ ይኖርሃል አሁንም በኢትዮጵያ እንኳን ኮንቴክስት ብታይ በጎሳ በመናም የሚያጣሉን እነማን ናቸው ትንሽ ፊደል የቆጠሩ ሰዎች ናቸው እስኪ ያልተማረ ሰው የሚመረው ጎሳ ተጣልተናል ወይ ዝም ብለ ወደ መብራት ወደ ሌለባቸው ቦታዎች ብቻ መሄድ እዚህ ትንሽ አስልክና ምናምን ያለ ዝም ብለ በየከ ቁጥር The more the society is peaceful. ስሜ ቴዎድሮስ በለጠ ዲያቆን ዶክተር በኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ሰባኪ ወንጌልና የህብረተሰብ ጤና ባለሙያ ነኝ። እንግዲህ ከስሙ ነው የሚጀምረው ዳግም ትንሳኤ ወይም ዳግማዊ ትንሳኤ ትባላለች ለቷ። ትንሳኤ አንድ ቀን ነው የሚከበረው። አንድ ቀን ነው የሚከበረው ማለት ከጌታችን ከኢየሱስ ክርስቶስ አበይት ተሳቱ በዓላት 9 በዓላት መካከል አንዱ ነው። ግን 50 ቀን እንደ አንድ ቀን ነው የሚከበረው። የ50 ቀን በዓል ነው ግን አንድ ቀን ተብሎ ነው። እሁድ ትንሳኤና ሰኞ ማዕዶት፣ ማክሰኞ ቶማስ፣ ሮብ አላዛር፣ ሐሙስ አዳም ሐሙስ ተብሎ፣ አርብ ቤተክርስቲያን፣ ቅዳሜ ቅዱሳት አንስት፣ እሁድ ዳግም ትንሳኤ ሲባል ይሄ ሁሉ አንድ ነው። በቃ እንደ ትንሳኤው ቀን ነው የሚከበረው። ከዚያ በኋላም አልፎ የዳግም የሆነው ትንሳኤ ሰኞ 50ውን ቀን በሙሉ እንደ አንድ ነው የሚከበረው። ምንድነው ይሄ የሚያሳየው? የጌታችን የኢየሱስ ክርስቶስ የደስታው ቀን ያንዱ የትንሳኤ ክብረ በዓል ማሳያ ሆኖ እስከ እርገቱ ድረስ 40 ቀን ነው የሚሆነው። መንፈስ ቅዱስን የላከበት 50ኛው ቀን የሚባል ከ10 ቀን በኋላ አለ። ያ ቀን አጠቃላይ ትንሳኤ ነው የሚባለው። ትንሳኤ አንድ ቀን አይደለም፣ 50 ቀን ነው። 50 ቀን አይደለም ግን አንድ ቀን ነው ተብሎ ይነገራል። ስለዚህ ይሄ ትንሳኤው ምስጢር የሚነገርበት ትልቅ የቤተክርስቲያናችን በዓል ነው። በዚህ ውስጥ አንዱ እንግዲህ የየለቱ የቀናቱ ሁሉ ሲያሜ ያለው የየቀናቱ ሁሉ ሲያሜ ውስጥ ዳግም ትንሳኤ የሚባለው አሁን ያለንበት ይሄኛው ዕለተ ሰንበት እሁድ ነው። ይሄ ለተሁድ ዳግም የሚባለው ከስርዓቱ ደስታው ራሱ የቀደመውን ትንሳኤ ክብር የሚስለውነ ነው። ባገባቡ ሌሎች ስሞች አሉት። ዳግም ትንሳኤ ወይም ዳግማይ ትንሳኤ ሲባል አንደኛው ፈጸምነ ይሉታል አባቶቻችን፣ ሁለተኛ አግብኦተ ግብር እየተባለ ይጠራል። ይሄ ማለት አባቶቻችን የትንሳኤውን ደስታ አንድ ቀን የታሰበውን በሳምንት አገባብ መሻገራችንን መሄዳችንን ሁሉ በትንሳኤው የነበረው ጓዝ አለ። በዓሉን የሚያመለክቱ ሳቢዎች እነዚያ በሙሉ ፍጹም መሆናቸው የሚነገርበት ዕለት ነው። ቃል እግዚአብሔሩ በዚያ ይነገራል። የትንሳኤ አገልግሎት በሙሉ አይቋረጥም። በዕለቱ የነበረው የትንሳኤ ደስታ፣ የትንሳኤ ማህሌት፣ የትንሳኤ የምስራች በሙሉ በአንድነት ይነገራል። ከዚያ ካህናት አባቶቻችን ምልጣን ወረብ እያቀረቡ
ግብረ ዘዋብ ከኒ ፈጸምኩ የሚለውን ከዮሐንስ ወንጌል ላይ ያነሱ 17ኛው ምዕራፍ የሰጣኝን ስራ ፈጸምኩ ነው የሚለው አግቦተ ግብር ይባላል። ቀኑ ራሱ አግቦተ ግብር ማለት ስራን መመለስ ማለት ነው። ስራን መመለስ አንድ ሰው ተግባር አለፊነት ተሰጥቶት ይያለ ስራውን ጨርሶ ሲያስረክብ አግቦተ ግብር ይባላል። የስራውን ዋጋም ይቀበልበት። ጌታችን አምላካችን መድኃኒዓለም ኢየሱስ ክርስቶስ የመጣበትን አብይ ዓላማ የመጣው ለመታዘዝ ነው። ለማን ይታዘዛል? ለራሱ ለአባቱ ለመንፈስ ቅዱስ መለኮታዊ ባህሪ ይታዘዛል። በስጋው ታዛዚ ሆኖ ነው የተገለጠው። ስለዚህ ግብረ ዘዋብ ከኒ ፈጸምኩ ማለት የሰጠኝን ስራ ፈጸምኩ፣ አዳምን አድነው ዘንድ በነቢያት የተነገረውን ተስፋ ትንቢት በሙሉ ጨረስኩ ብሎ ጌታችን ኢየሱስ በመስቀል ዕለተ ዓርብ ተፈጸመ ካለ በኋላ በትንሳኤ የምስራች የቤቻን ታሪኳ ራሱ ከዕለተ ዓርብ እስከ ዕለተ ሰንበት እሁድ ድረስ ነው። ከስቅለቱ እስከ ትንሳኤው የተካተተ ስለሆነ ያን ስራ ፈጸምኩ ያለውን የጌታችንን በማንሳት በዕለቱ አግቦተ ግብር ይባላል። ጌታችን ፈጽሞ አድኖናል፣ የመጣበትን ዓላማ ፈጽሟል ተብሎ ይነገራል። ዋናው አብይ ሀሳብ ደግሞ ይሄ በውል በተረዳ ነገር በሐዋርያት ሊና ውስጥ አማናዊነቱ የተረጋገጠበት ዕለት ነው። ምን ማለት ነው? ይሄ ሐዋርያት ጌታችን ኢየሱስ ክርስቶስ ሐሙስ ማታ አብረው ጥራት ከበሉ በኋላ አልተገናኙም። አብዛኛዎቹ ተበትነዋል። ከተበተኑ በኋላ ጌታችን ኢየሱስ ክርስቶስ በአይሁድ ሕግና ስርዓት አንድ ሰው ወንጀል ሲፈጽም ይታሰራል። ወንጀለኛ ከሆነ ወይ ደግሞ ይገረፋል፣ ወንጀለኛ ከሆነ ነው፣ ወይ ደግሞ ይገደላል፣ በስቅላት ሊሆን ይችላል። ጌታችን ኢየሱስ ክርስቶስ ለወንጀለኞች ካሳ ነው። ሐሙስ ማታ ተይዞ እስከ አርብ ማለዳው ድረስ ሲታሰር ነው፣ ሲገረፍ ነው ያደረው። እንደገና ደግሞ በፍርድ አደባባይ ገርፋችሁ ልቀቁ ሲባሉ በህጉ 40 ነበር የሚገረፈው አንድ ወንጀለኛ። 41 ሲቀር 40 ይላሉ አባቶቻችን፣ ለ41 ሲቀረው እየተዉ እያቋረጡ በአጠቃላይ በዚህ በስጋ ሰውነቱ ላይ 6666 ጅራፍ ተቀብሏል። ከዚያ በኋላ ደግሞ እንግዲህ ገፋው አራቁተው በወንበዴዎች መካከል ጌታችን ኢየሱስ ክርስቶስን በግፍ ሰቅለውታል። ሐዋርያት በዚህ ጊዜ አልነበሩም። አንዱ ቅዱስ ዮሐንስ እግረ መስቀል ስር ከነበረችው እናታችን ድንግል ማርያም ጋራ ሌሎች አንስት የነበሩትን መጽሐፍ የጠቀሳቸውን ዮሴፍ ኒቆዲሞስ ስጋውን አንስተው ከቀበሩ በኋላ 33 ዓመት በዚህ ምድር ያስተማረው ጌታችን በስጋው መቃብር ወርዶ በነፍሱ ደግሞ በአካለ ነፍስ ወደ ሲኦል ወርዶና ገነትን ከፍቶ ነፍሳትን ወደዚያ አግዞ 33 ሰዓት ደግሞ በዚያ ቆየ። በስጋው 33 ዓመት ያስተማረው ጌታችን 33 ሰዓት በነፍሱ ድህነትን ከፈጸመ በኋላ ተነሳ። ሌሊት ሴቶች ወደ መቃብር ስፍራ ሲሄዱ እነ ማርያም መግደላዊት ሽቱ ስጋውን ለመቅባት ነበረ። ድንጋይ ማን ያንከባልላል እያሉ ፈርተው ነበር። መቃብሩ ባዶ እንደሆነ ሲሰሙ ሮጠው ለነ ቅዱስ ጴጥሮስ ነው የነገሩት። እነ ቅዱስ ጴጥሮስ መጥተው ካዩ በኋላ ስጋው የለም፣ ማርያም መግደላዊት ግን እዛው ቀርታለች። ቀርታ ጌታችን ተገልጦ የመጀመሪያውን ትንሳኤውን የምስራች ለእሷ ነግሯታል፣ ለሐዋርያት ነግራለች። ቶማስ አልነበረም ሲገለጠላቸው በተለያየ ሂደት። ቶማስ ባለበት በዝግ ቤት ውስጥ ጌታችን ኢየሱስ ክርስቶስ በዚህ ዕለት ዳግም ትንሳኤ በምንለው እሁድ በሳምንቱ ማለት በስምንተኛው ቀን ነው የሚለው መጽሐፍ፣ በዝግ ቤት ውስጥ ሰላም ለእናንተ ይሁን ብሎ ጌታችን ተገልጦላቸዋል። ሃይማኖታችን የበለጠ ከትንሳኤው በኋላ የተሰበከበት ዕለት ነው። በዚህ ጊዜ በተለይ ያመነ ያልነበረ የተጠራጠረ ቶማስ ከሰዶቃውያን ትንሳኤ ሙታን ነፍስ ከሞት በኋላ ህይወት ከመቃብር በኋላ ትንሳኤ የለም ከሚሉት መካከል የተገኘ ስለነበር አላምንም ብሏል። መንፈስ ነው እንጂ ስጋ በተዘጋ ቤት ውስጥ ገብቶ ከሞት በኋላ ተነስቶ እንዲህ ሊናገርን አይችልም ሲል፣ ያመንክ እንጂ ያላመንክ አትሁን አትጠራጠር ብሎ ጌታችን ከጎኑ በጦር ሲወጋ በለፊደል ደምና ውሃ ከፈሰሰበት ስፍራ ከእጁ ትራት ቀዳዳ ጣቱን ከቶ አይቷል። ተቃጥሏል። እንደ ሰውነቱ ነክቶታል፣ እንደ አምላክነቱ አቃጥሎታል። ስለዚህ ጌታዬ አምላኬም የሚል አምላክ ወሰብ አምላክም ሰውም የሚለው የተዋህዶ ትምህርት የተገለጠበት ዕለት ነው ብላ ቤተ ክርስቲያን የበለጠ ዕለቱን የትንሳኤ ምስራች ዳግመኛ በሐዋርያት መካከል የተሰበከበት የሚጠራጠሩ ከመካከል ሳይኖር ሁሉ በአንድነት ጌትነቱን አምላክነቱን ከሞት በኋላ ተስፋ ትንሳኤ መኖሩን የበለጠ በሐዋርያት አንድነት በተዘጋ ቤት ማይበር ተገኝቶ ጌታችን ሰላምን የሰበከበት ዕለት ተብሎ ነው የሚገለጠው። በዓሉ ራሱ እንግዲህ ያው የዝግ ቤት በዓል ነው እንደተነገረን ማለት ነው። ይሄ ማለት ግን ያው ሁሌ በዝግ ቤት ይከበራል ማለት አይደለም። አሁን ካለው ወቅታዊ አዳዊ የሆነ በሽታ ወይም ኮቪድ-19 ወረርሽኝ ምክንያት ምዕመናን ቤታቸው ተሰብስበው ከቤተክርስቲያን የሚተላለፈውን መልእክት በተለያዩ የማህበራዊ መገናኛ አውታሮች በኩል
ብዙሃን አንድነት ተሰብስበው የሚያከብሩበት የበለጠ ድል ነው የሚፈጠረው። እኔ እንዲያውም በጣም አጋጣሚው የተሻለና የተመቸ ነው ብዬ ነው ማምነው። ምክንያቱም ብዙዎቹን ስርዓታትኛ በትክሻን ብኖ ሰው ከመብዛቱ ሊቃውንት ከፊት ከመሳተፋቸው የተነሳ ብዙ ሰው የቅርብ ተካፋይ የመሆን እድሉ ዝቅተኛ ነበር። ቴክኖሎጂውም እንዳንድ አጋጣሚ ብንመለከተው በቅርበት የሚደረጉ ስርዓታትን በሙሉ ህዝቡ ጋር መድረስ ያለባቸውን መጠነው ለክተው በቴሌቪዥን መስኮቶቻቸው የሚያደርሱበት ጊዜ ነው። እንግዲህ ወቅቱ ካመጣው የተነሳ እኛ ወቅትና ጊዜ የለወጠን ምንረታ ሳንሆን ወቅትና ጊዜ ለውጠን ነገሮቹን ለማይመቹትን ሁሉ የሚመቹ አድርገን መጠቀም የሚገባን ህዝቦች መሆናችንን እንድናምን ያስፈልጋል። ስለዚህ በቤታችን ተሰብስበን ይሄንን በዓል በማክበራችን መጽሐፍ እግዚአብሔር አምላክን በባህሪው ምሉ በኩል ላይ ነው የሚለው፣ በሁሉ ቦታ የመላ ነው የሚለው። በርግጥ በቤተክርስቲያን ያለውና በቤታችን ያለው እግዚአብሔር አንዱ እግዚአብሔር ቢሆንም ለሶሎሞን ህንጻ ቤተ መቅደሱ ከታነጸ በኋላ ሌላው ስፍራ ከሚጸለየው ጸሎት ይልቅ በዚህ ስፍራ የሚጸለየውን ጸሎት እኔ ሰማለሁ ዘወትር ነው የሚለው። ልቤ አይኔም ጆሮቼም በዚህ ስፍራ ናቸው ይላል። ይሄ ማለት በእኛ ቤት ዘወትር አይገኝም ማለት ሳይሆን የእኛ ቤት ለሱ ማደሪያነት የሚገባ ስላልሆነ፣ አሁን ግን የሚገባ አድርገነዋል። ዘወትር የሚኖርበት ቤት ለማድረግም እየታገልን ነው። በጸሎቱ አባቶቻችን ምህላ ባስተውቆት ሁሉ እግዚአብሔርን እየተማጸን እየጠራ ነው እና ብዙዎቹ መምህራን ሲሉን እንደሰነበት ነው እኛ ቤተክርስቲያን አንሄድ ስንል ነው ቤተክርስቲያን ወደኛ የመጣችው በዚህ ዘመን። ስለዚህ ይህንን እድል በበለጠ መልኩ እንደ እድል ተጠቅመንበት ከእግዚአብሔር ጋር እንድንኖር ነው። እዚህ ነቢዩ ኤርሚያስ በትንቢቱ 23 ቁጥር 23 ላይ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል እግዚአብሔር አምላክ። ቀርቦ ሳለ ጥሩት እንደተባለ አሁን እግዚአብሔር የቅርብ አምላክ ነው። በቤታችን በጓዳችን በደጃችን ቆሞም የሚያንኳኳ ነው። ሐዋርያት በራቸውን ቢዘጉ አምላካችን በመካከል ተገኝቶ ሰላም ለእናንተ ይሁን እንዳላቸው እኛም በሮቻችንን ዘግተን በተቀመጥንበት በዚህ ጊዜ በእያንዳንዳችን ቤት ይገኛል። ያ ዝም ብሎ መኖሪያ ቤታችን ብቻም አይደለም፣ በልባችን በተዘጋው ደጃፍ ቆሞ የሚያንኳኳ አምላካችን ነው። የትንሳኤ ምስራች በእኛ ህይወት ውስጥ ያበራል ማለት እኛ በኃጢአት የወደቅንና በክፉ ስራና መተላለፍ ግብራችንን የገደልን ሁላችንም በትንሳኤ ንስሐ ተነስተን ሰላም ለእናንተ ይሁን የሚለውን የምስራች ልንሰማ የሚገባበት ጊዜ ነውና ሊከፋን ልናዝን የሚገባበት ሳይሆን ክርስትናው የማይናወጽ መሆኑን የበለጠ በማይመች ስፍራ እግዚአብሔርን ለማምለክ ከመድኃኒዓለም ጋር አብሮ ለመኖር የማይመቸው ትልቁ ስፍራ መቼ መስቀል ላይ ነው እና በቀኝ የተሰቀለው ወንበዴ መስቀል ላይ ነው መቅደስ የሆነው ንስሐ ስርዓቱን ሁሉ የፈጸመው እና በመከራ በችግርም ዘመን ሁሉ እኛ ህማማቱን መከራ መስቀሉን እያሰብን በዚህ ጊዜ ከሱ ሳንርቅ ከእኛ የማይርቀውን አምላካችንን ልናከብረው ይገባል የሚል መልእክት ነው ያለኝ። የትምህርት ክፍለ ጊዜ ነበረን ብዬ አምናለሁ። እኔ ተምረናል፣ እየተማርንም ነው። መማር ሁለት ጎራ አለው። አንደኛው ምህረት ማግኘት ራሱ መማር ነው የሚባለው። ምህረት ለማግኘት ግን አሁን አንደኛውን ክፍል ደግሞ እግዚአብሔር አምላክ በህይወታችን ውስጥ እንድናልፈው የተፈቀደ አለ። እንዲያውም ከቤተክርስቲያናችን መምህራን መካከል የግብጽ ኦርቶዶክሳዊት ቤተክርስቲያን ፓትርያርክ የቀድሞ ቅዱስ አባታችን አቡነ ሲኖዳ ለብዙዎች ይላሉ ፈተና ያለው ትምህርት ቤት ውስጥ ይመስለናል፣ ነገር ግን ትምህርት ቤቱ ራሱ ያለው ፈተና ውስጥ ነው ይላሉ እሳቸው። ምክንያቱም ከራይት እና ኤክስ ውስጥ ትምህርት ይገኛል። ስለዚህ ትምህርት ቤት ሄደን አይደለም የምንፈተነው፣ ፈተና ውስጥ ነው ትምህርት ያለው በራሱ። ይሄ ጊዜ መቼም የፈተና ጊዜ ነው። ስለዚህ ብዙ ትምህርት ልንወስድበት የሚገባ ጊዜ ነው ብዬ አምናለሁ። ፈተና ለክርስቲያን ዋጋ የሚያሰጥ እንጂ ዋጋ የሚያሳጣ መሆን መቻል የለበትም። በልዩ ልዩ መልክ ብንፈተን ከፈተና ጋር በተዘጋጀው መውጫ ደግሞ የበለጠ እድሉ ልንጠቀም ያስፈልጋል። እና እንግዲህ መቼም ፈተናው ልንወድቅ አይገባም። ከዚህ ያገኘነው ትምህርት ጥሩ ተሞክሮና ጥሩ ልምድ ነው። በጣም ብዙ ነገሮች ራሳችን እንድንፈትሽ፣ ወደ ራሳችን እንድንጠጋ፣ ውስጣችን እንድናደምጥ፣ ከአምላካችን ከፈጣሪያችን ጋር እንድንኖር ስንሰራ የነበርነው ስራ ትክክል እንዳልሆነ በተለይ በትክክል እየታረመ ያለበት ጊዜ ነው። ስለዚህ አሁን የትምህርቱ ጊዜ ይሄ ነው እና ከብዙ ኤክሶች ብዙ የምንማራቸው ትምህርቶች አሉ ብዬ አስባለሁ። እግዚአብሔር በዚህ ዘመን ሊያስተምረን የፈለገው ይህንን ነገር ነው። እኔ የችግር ጊዜ ብቻ ተጠጊዎች እንዳንሆን እሰጋለሁ። ችግር ሲመጣ ብቻ የምንቀርብ ከችግሩ መልስ ደግሞ እንደው ይህንን ሁሉ የምንረሳ እንዳንሆን። በአገርኛ ብሂል ታሞ የተነሳ ፈጣሪው ረሳ ይባላል። ስለዚህ በዚህ ጊዜ በጣም የቀረብነውን እግዚአብሔርን የበለጠ የምንረሳው መሆን መቻል የለብንም። አብልጠን አሁን ከዚህ በችግሩ ምክንያት ወደ የቀረብነውን እግዚአብሔር ልንተው አይገባም። በችግሩ ምክንያት
የፈጠርነውን መቀራረብ የፈጠርነውን መተሳሰብ የፈጠርነውን አንድነትና ፍቅር መደማመጥ ለናናጋው ይገባ መገለጫችን ይሄ ነው። የሰው ሰብእናው የተገነባው ከዚህ ነው። ራስን ማቀብ፣ ራስን መግራት፣ ራስን መያዝ ነው። ለሌላው ድል መስጠትና ራስን ወደ እግዚአብሔር ማስጠጋት ነው። የተፈጠርንበትም ግብራችን ክብራችን ይሄ ስለሆነ ማለት ነው። ስለዚህ ከዚህ ትምርት ወስደን የበለጠ የችግር ጊዜ ብቻ ተጠጊዎች እንዳንሆን የችግር ጊዜ ብቻ የጥቂት ጊዜ ስምምነት እናመጣ እንዳንሆን ሁላችንን በአንድነት ያስተማረን ፍጥረቱን ሁሉ ያስተማረን ችግር ነው። ፍጥረቱን ሁሉ ያስተማረነው መተሳሰብ መፈቃቀር መደማመጥን የበለጠ እንድናካብትና እንድናጎለብተው እድል የተሰጠበት ጊዜ ነው። ማንነታችን መገለጫችን ይሄ መሰለኝ ከመታየው አንጻርና ዛሬ ተፈጠርንበትን ሐሳብ የተፈጠርንበትን ዓላማ አውቀናል በጥቂቱ ተብሎ ይታመናል። በተለይ በየሁሉም አብያተ እምነቶች ለምሳሌ መሳጅዶችን ብትመለከት አብያተ ክርስቲያናትን ብትመለከት ሌሎችን ቤተ እምነቶች አንድነት መሰባሰብ ብትመለከት በቤታቸው አማካኝነት መሪዎቻቸውን አለቃዎቻቸውን አላፊዎቻቸውን በሙሉ በአንድነት የሚሰሙበት ጊዜ ነው። ያው ምርጫ የማይቀርብበት ጊዜ ማለት ነው። አንድ ነገር ብቻ ተከተለን ምን ሄደበት ጊዜ ሆኗል። የተፈጠረው እድል እንደዚህ ነው። መደማመጡን የበለጠ ምናጎለብትበት እርስ በርስ መተሳሰቡን የበለጠ ምናዳብርበት ጊዜ ነውና ለጥቂት ጊዜ እንደ ማስተማሪያ የተሰጠነን የትምህርት ክፍለ ጊዜ እውቀት የምናገኝበት ክህሎት የምናዳብርበት እንጂ እንደ ዋዛ ትተነው የምናልፈው ነገር እንዳይሆን መልእክት ማስተላለፍ እወዳለሁ።